ሳደበ በምድርም ሆነ በሰማይ ይቅር አይባለትም ይላል። እውነት ነው። መጽሐፍ ቅዱስ ክርስቶስን የተቀበሉትንም ይጨምራል። ክርስቶስን ማይተቀበለ ምንም ተሳደበ አልተሳደበ። መንፈስ ቅዱስን አለመሳደብ ምልክቱ ኢየሱስን መቀበል ነው። ተቀበላቸዋል፣ በቃ አልተሳደባቸው። ምን ማለት ነው መንፈስ ቅዱስን መሳደብ? በክርስቶስ ያመነ ሆኖ ይቅር አይባለትም ማለት። አንድ ጊዜ አንድ ወንድሜ ነግራቸዋለሁ፣ ምሳ ሰዓት ላይ ቤቴ መጣ እና ሱሪ ሁሉ ይንቀጠቀጣል እና እጄን ሁሉ አልታጠ ምንድን ነው አልኩት። በር ከፍች አይ በቃ እኔ የመጨረሻ እርምጃ ከመውሰዴ በፊት አንተን ላናግር ብያለሁ። ምንድን ነው የምን እርምጃ ምንድን የምትወስደው? አይደል እኔ ድሮ በቃ በጌታ ባልነበርኩ ሰዓት በዓለም ላይ በነበርኩ ሰዓት በቃ ሙልጭ አድርጌ ነው እኔ እግዚአብሔርን ይሳደኩት። እና አሁን ጠዋት ላይ ማቴዎስ ወንጌልን ሳነብ አይሰራለትም ይላል። ከዛ ሄጄ ደህንነት ያስተማረኝ ሰውዬ ነበር እና ሄጄ ይሄን አነበብኩና ፈራው እና እንዴት ነው አልኩ። ሰድበኸዋል አለኝ። አዎ በቃ አይሰራኝ። ስለዚህ እኔም አይሰራኝ ከሆነ ቁርጤ ለወቅና በቃ ዓለም ላይ ጨፍሬ ጨፍሬ ልጥፋ ነው እንግዲህ። ገብተዋል። እንዴት ጀን ወጤን ሳልታጠብ ነው? ጌታን ተቀብለሃል? አዎ። አልተሳደብከም? እኔ ተሳድብ ያውቃል። አልተሳደብክም፣ ዝም ብለህ ሂድ። መንፈስ ቅዱስን መሳደብ ምን ማለት ነው? ኢየሱስ እሱ ክርስቶስ እንደሆነ አለማመን ነው እንጂ እናትክን አባትክን ማለት አይደለም። ይሰማል። ኢየሱስ የሕያው እግዚአብሔር ልጅ እንደሆነ መሲህ እንደሆነ ያላመነ ሁሉ ኃጢአቱ አይሰረይለትም። ለዚህ የሚገርማችሁ እንኳን እናንተ እንኳን የቅድሞ ወንድሜ ቀርቶ ሙስሊሞች እንኳ ኢየሱስን እስካሁን አልሰደቡትም። እንዴት? እድል አላቸው። ብዙ አገልጋዮች እችን ጥቅስ ለክፋታቸው ይጠቀሙበታል። ዛሬ እንደፈለገ የጌታ መንፈስ ነው እንዲህ አለ የጌታ ብሎ እያጭበረበረ፣ ይሄ ነገር ግን መንፈስ ቅዱስ ነው ስትል፣ አንተ መንፈስ ቅዱስን የሚሳደብ ኃጢአቱ አይሰረይለት። አንዳንዱ ቸርች ውስጥ እየተሯሯጠ በአናታችን ላይ እየዘለለ፣ አንተ ራደብ ግዛ መንፈስ ቅዱስን አትሳደብ። አንዳንዱ ልሳንህ የፈጠራ ልሳን ነች ሲባል እንዴ ልሳንም ብዙ ጊዜ ትቃወማለህ፣ ለምን መንፈስ ቅዱስ እንሳደባለን? ልሳን ሌላ መንፈስ ቅዱስ እኮ አምላክ ነው፣ ቋንቋ አይደለም። ቋንቋና ሰጪውና ስጦታውን ለዩ እንጂ። አዮ ልሳን ራሱ መንፈስ ቅዱስ የሚመስለው ሰው አለ አይደለም? ምን አይደለም? ምን ሙልዬ? ኦኬ ልሳን ራሱ መንፈስ ቅዱስ የሚመስላቸው አሉ። በጭራሽ አይደለም። ልሳን ቋንቋ ነው። መንፈስ ቅዱስ መለኮት ነው። እንደ አብና እንደ ወልድ መንፈሳዊ አካል ያለው የሚሰገድለት ፈጣሪ ነው። ፈጣሪያችን ነው መንፈስ ቅዱስ። ሁሉን የሚችል የአምላክ መንፈስ ፈጠረኝ፣ ሁሉን የሚችል የአምላክ እስትንፋስ ሕይወትን ሰጠኝ። ፈጣሪያችን ነው መንፈስ ቅዱስ። እንደ አብና እንደ ወልድ ሁሉ አካል ያለው መንፈሳዊ አካል ማለት ፐርሰናሊቲ ያለው እኔነት ያለው ሂ የሚባል ኢቲዝ ሳይሆን ሂ ኢዝ የሚባል ነው። ሂ ኢዝ የሚባል ነው መንፈስ ቅዱስ ማለት ነው እንጂ የሆነ አየርም አይደለም፣ የሆነ የሚወጥርም ነገር አይደለም። ገብቶሃል? የሆነ ገፍትሮ ጥሎክ ውህር ስጠሩ መጥቼ ከእንደገና ገፈትራቸዋለሁ ብሎ የሚሄድ አይደለም። ከእኛ ጋር ያለ አምላክ ነው፣ እግዚአብሔር ነው መንፈስ ቅዱስ። ባጭሩ መንፈስ ቅዱስ እግዚአብሔር ነው። ስለዚህ መንፈስ ቅዱስ መሳደብ የሚለው ምንድን ነው? ይኸውላችሁ እኛን በተመለከተ እንዲህ ተብሎ ተጽፏል። አገልጋዮችን በተመለከተ ወይም ክርስቲያኖችን በተመለከተ እግዚአብሔር በአገልጋዮችም በእኛም በአንተም በሁላችንም ውስጥ በሚያደርገው ነገር ሁሉም ክርስቲያን የመጠራጠር መብቱ የተጠበቀ። የትኛውም ፓስተር የትኛውም ሐዋርያ በሚያደርገው አገልግሎት፣ ምልክቶች፣ ድንቆች ሁሉም ክርስቲያን የመጠራጠርም የመመርመርም መብትና ግዴታ አለበት። መንፈስ ቅዱስን መሳደብ ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ለመሆኑ ማስረጃ ለመስጠት መሲህ እንደሆነ ማስረጃ ለመስጠት ኢየሱስ በሕይወት ዘመኑ የሰራቸውን ምልክቶችን፣ ድንቆችን በእግዚአብሔር ኃይል የመሲህነት ማስረጃው ሳይሆኑ
በአጋንንት ኃይል ነው የሰራው ማለት ግን ኃጢአት እንዳይሰራ ያደርጋል። ኢየሱስ ምልክቶች ድንቆች የሰራው ሊያስገርም ነው ሊያስደንቅ ነው ነው ወይስ ምንድነኝ ነው ይሄው? እኔ መሲሁ ነኝ ይመጣል የተባለው የእግዚአብሔር ልጅ እኔ ነኝ። ኦኬ ፈሪሳውያን መጡ ምልክቶቹን ድንቆቹን እሺ መሲሁ ሌሎቹ ምን አሉ? ሲቪሉ ህዝብ መሲሁ ቢመጣ ከዚህ በላይ ምልክት ያደርጋል እንዴ? ይሄ ነው መሲሁ። ቀሳውስቱ ምን አሉ? እሱ በአጋንንት አለቃ ነው ምልክት ድንቅ የሚያደርገው ስለዚህ እሱ ምን አይደለም መሲህ አይደለም። ኢየሱስ ምን አለ? እኔስ በእግዚአብሔር ጣት ነው ይሄንን ማደርገው በመንፈስ ቅዱስ ነው። ስለዚህ እኔን መስደብ ትችላላችሁ መሲህ ለመሆኔ ማስረጃ እየሰጠ ያለውን ነገር ግን እኔ ስጋ ለብሻለሁ እነት ነው እናንተን መስይ ያለው ቀሚስ አርጌ ጮፈሬ ጫማ አርጌ እናንተን ነው መስለው እሱ ግን አምላክነቱ ይሄውና እየተገለጠ ነው። ስለዚህ አምላካችሁ ወይም ምልክትን እያደረግ ያለውን እሱን መቃወም አደገኛ ነገር ነው። ስለዚህ ኢየሱስ ክርስቶስ በምድር ላይ በሕይወት ዘመኑ የሰራቸውን የመሲህነት ማስረጃ ምልክቶች ድንቆች ሁሉ በአጋንንት ኃይል ነው የሰራውና መሲህ አይደለም የእግዚአብሔር ልጅ አይደለም የሚል ሰው የዚህችን የሕይወት ዘመን እድሉን ተጠቅሞ ወደዚህ እምነት እስካልመጣ ድረስ ኃጢአቱ ለዘላለም አይሰረይለትም። ኦኬ ያ ጥቅስ ስፔሲፊክ ለኢየሱስ ብቻ የተሰጠ ነው። እኔ አሁን የሆነ ነገር ባረግ የሞተ ባስነሳ መሲህ ነኝ እንዴ? መሲህ ነኝ እንዴ? የመሲህነት ማስረጃ ነው እንዴ? እኛ ጋር የሚሆነው ነገር ሁሉ እሱ ሌላ ነው አላማው። ኢየሱስ ግን ያደርግ የነበረው ወይ በሽተኞች እኔ መጥቀም ወይ እንደ ነገሮችን እንትን ለማለት ሳይሆን ያን ሁሉ የሚያደርገው እኔ የእግዚአብሔር ልጅ ነኝ ለማለት ባታምኑ ያያችሁት ነገር ሁሉ ይፈርድባችኋል የሚል ነው። ስለዚህ ኢየሱስ ባደረጋቸው ምልክቶች ድንቆች በምልክቶቹ በድንቆቹ ምክንያት ኢየሱስ የእግዚአብሔር ልጅ እንደሆነ የማያምን ሰው ሁሉ ኃጢአቱ አይሰረይለትም። ይሄን ጥቅስ ቸርች ላለው የምልክት ስጦታዎች መጠቀሚያ ማድረግ ማንም ሰው አይችልም። ጥቅሱ የሚያወራው ስለ ቸርች አገልግሎት አይደለም። ቸርች ውስጥ ያለውን አገልግሎት የሞተ የሚነሳ ጋንንት የሚወጣ በሽተኛ የሚፈወስ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 በተሰጠን መመሪያ መሰረት ይስተናገዳል። ምን ልጆች ሆይ ወዳጆች ሆይ መንፈስን ሁሉ አትመኑ። አንድ መጽሐፍ ቅዱስ ነው የጣለበት ግዴታ አትመኑ። አንድ ያለማመን መብት የተጠበቀ ነው። ሁለተኛ ይልቁንስ መናፍስ ከእግዚአብሔር ሆነው እንደሆነ መርምሩ። ምን በሉ? መርምሩ። አንድ አትመኑ፣ ሁለተኛ ምን በሉ? መርምሩ። መርምሩ ካለ መመርመሪያው አለ ማለት ነው። እርሱም የእግዚአብሔር ቃል። ለምሳሌ ትንቢት የሚለውን ሲዲን አዳምጡት። ትንቢት የሚለው ሲዲ ላይ በተለይ ሰባተኛው ሲዲ ላይ እዩት እስቲ። ለምሳሌ ትንቢትን ራሱ ከእግዚአብሔር ለመሆን ቸርች ውስጥ የሚፈጸምን ነው፣ መስጊድ ውስጥ ትንቢት የለም። ቸርች ውስጥ የሚፈጸመውን ትንቢት ከእግዚአብሔር ነው አይደለም ብሎ ለመመርመር መርምሩ ካለ መመርመሪያዎች አሉና መመርመሪያዎቹን እዛ ላይ አስቀምጫለሁ። ያችን መመርመሪያ ብቻ ነው ሲዲ ላይ ስለወጣው አንዳንድ ነቢያት የተቆጡት። ለምን? ሰው እነዚህን መመርመሪያዎች ከያዘ የሞተን ብታስነሳ በዛ ነው ቼክ የሚያደርግ እና አትሸውደውም፣ ብሩን አዘርፍም፣ ሚስቱን አትቀማም። ነቄ ነው አስፈራርቶ መኖር ቀረ ማለት አየ። ስለዚህ በመስፈርቱ መሰረት የዚህ ሁሉ ህዝብ አጥያት ይቅር ይባላል። ተነሽ አንቺ ተነሽ፣ ያንቺ ግን ለዘላለም ይቅር አይባልም አይደል ያላት አይደል? ልጅቷ ምንድን ያለች ነበራችሁ? ልጅቷ ምን አለች? ብድግ አለች። ውሸታም፣ እግዚአብሔር አባቴ ነው ጠላቴ አይደለም። ይሄ ከራስ ነው፣ ይሄ ከራስ ነው። አየ መስፈርት አላ። ማንም ተነስቶ አካኪ ዘረፍ የለ። እረጎራው ለደርግም አልጠቀሙ። እዛ ጋር ካልጠቀመ እዚህ ጋር ምጥተ እረጎራው የለም። በእግዚአብሔር ቃል መሰረት ይስተናገዳል ማለት የእግዚአብሔር ህዝብ መጫወቻ አይደለም፣ መቀለጃ አይደለም። ስለዚህ እሱ እንደነገሩ እሱ ዘመን እያበቃ ይህን ይመስላል።
መንፈስ ቅዱስን መሳደብ ማለት ኢየሱስ ክርስቶስ በሕይወት ዘመኑ ይሰራቸው የመሲህነት ማስረጃ ምልክቶች ድንቆችን በእግዚአብሔር መንፈስ ሳይሆን በአጋንንት ኃይል ነው ይሰራውና እሱ መሲህ አይደለም የሚል ሰው በርሱ ባያመን በኃጢአቱ ይጠፋል። ቸርች ውስጥ የሚፈጸመው ደግሞ ሌላ መመሪያ አለ። ጳውሎስ አንድ መመሪያ፣ ዮሐንስ አንድ መመሪያ ይሰጣል ማለት ነው። ጳውሎስ ሁሉንም ምን በሉ ይላል? ፈትኑ፣ ቴስት አድርጉት። ቆሮንቶስ ላይ ደግሞ ትንቢት የሚናገር ቢኖር አንዱ ትንቢት ሲናገር ጉባኤው አሜን ይበል ይላል ይበል ይላል። አንዱ ሰው ትንቢት ሲናገር ሌሎች ስፔሻሊ የቤተ ክርስቲያን መጽሐፍ ቅዱስን ያውቃሉ የሚባሉ ሰዎች ምን ያርጉት? ሌሎች ጀጅ ያርጉት። ሌሎች በጉዳዩ ላይ መጽሐፍ ቅዱሳዊ ፍርድ ይስጡበት የቀድሞ ለምሳሌ አንዱ ትዝ ይለኛል፣ ገና ስንጀምር ትንሽ ነበርንና መጣ፣ ከነ ሚስቱ ነው የመጣው። መጣ መጽሐፍ ቅዱስ ምናምን ይዟል። እየጸለን ያለ በመሃል እግዚአብሔር አንድ ነገር ያሳኛል። እሺ፣ የሆነ ሰውዬ መጥረጊያ ይዞ ቆሻሻ ሲጠርጋ ያለው ጌታ ሆይ ምንድን ነው አልኩ። አንዳንዱ እዛው አይቶ መቼ እንደጠየቀው ሁሉ አላውቅም። ካየህ እኮ ትንሽ ስጠይቅ አያለው እያልኩ ጠየቅኩት። ጌት መጣ ስጠይቅ አልሰማል። ጌታ ሆይ ምንድን ነው እየጠየቅ የዚህ ከተማ አብያተ ክርስቲያናትን ሁሉ እንደ ቆሻሻ ጠርጌ ጥያቸዋለሁ። ያለችኝ እቺ ቤተ ክርስቲያን ብቻ ነቻል። ወዲያው ከመድረክ እዚህ ቁጭ ካሉ ከምን ማን አቁም ሁሉም ደግነቱ ትንሽ ነን፣ ትንሽ ሰው ነው። ስፒከር የለ ምን የለ፣ እነሱም አልሰሙንም። አስቆም ነው። ለምን እግዚአብሔር በዚህ ቤት በዚህ ሀገር ላይ ብዙ ቸርቾች የሉትም። በምን መሰረት? በዚህ ቃል መሰረት። ስንት ነው ቸርች? አንዲት። የሚጠረግም የማይጠረግም ብሎ የለም። ለሁለት አይከፈል። ምናስተምረውን ሊያፈርስብን እኮ ነው ሴጣን። እሱ የፈለገው ምንድን ነው? ዋው የእኛ ቸርች ብቻ ናስቲ እዚህ ላይ ውጣ እንድን። እሱ ሌላ ቦታ ሄዶ ማታለል ይችላል። ሚዛኑ አለ፣ ወንፊቱ አለ። ቅርቃጭ ቅርቃጩን የምንጥልበት የእግዚአብሔር ቃል አለ። የሰራዊት ጌታ እግዚአብሔር እንዲህ ይላል ስለተባለ አንቦካ ቀረሱ ቀረዛ ባህታዊ የተምዘገዘጉ ዘንዶ ይወርዳል 4 ኪሎ ላይ ሲሉ እሳቸውን እንኳን ዝም በሉ ብለናል። እንኳን ኮት አርጎ ሊሸውደን ቀሩ። ይገርመን። ከዛ በኋላ አስቆሞ ስናስቆሞ ደብተሩን ምኑን ሰብስቦ ወጣ። በሩ ላይ ሆነና የግቢው በርጋ ይችን ቤተክርስቲያን ትጠረጋለች ይላል አለ። ግን ይኸው ሰውየው ራሱ ተጠርጓል መሰለኝ። የለም አይተማ። በነገራችን ላይ አንዳንድ ሰዎች በጨፈኑ ቁጥር ጥሩ ነገር አያዩ። ስለዚህ ከእግዚአብሔር አይደሉም። በጨፈኑ ቁጥር ቅጠል እርግፍ እርግፍ ሲል አያለ። ምንድን ስል ህዝብ ይራገፋል። የሆነ መቃብር ነገር አያለ። ሬሳ ሳጥን አያለ። ድንኳን ሲተከል አያለ። በቃ እነዚህ ሙሉ በሙሉ ከእግዚአብሔር አይደሉም። የእግዚአብሔር መንግስት ባህሪው አይደለም። እግዚአብሔር ሰው የመጨረስ ፕሮግራም የለውም። ሰውን ከዓለም ጠርቶ ውጡ ብሎ ቸርች ካመጣ በኋላ መጣሽ አዳሜ ቸርች አሉ ፈጅሻሉ ጨርሳሉ። መጣው ከጆተኒ ተራ ከጫት ተራ እስቲ ምንም ቢሆን በ ከድሮ ይሻላል ለእግዚአብሔር በ ለእግዚአብሔር ሊያጠፋኝ ቢቀለው እዛ ያለው ያጠፋኝ ነበር። አሁን በ ምንም ቢሆን ይሻላል። አሜን። መጽሐፍ እንዲህ ይላል ሮሜ 5 ላይ ገና በኃጢአታችን ሙታን ሳለን እግዚአብሔር በልጁ ከልጁ ጋር ሕይወትን ሰጠን። ስለዚህ ገና በኃጢአታችን እያለን በገዛ ልጁ ሞት ከታረቀን አሁንማ እንዴት ይልቁን በሕይወቱ አንድንም? ስለዚህ በእምነት ብቻ ከሆነ የጸደቅነው በጌታችን በኢየሱስ ክርስቶስ በእግዚአብሔር ዘንድ ሰላምን እንያዝ። ምንን እንያዝ? ፒስ፣ ሻሎም ከነ ሙሉ ጥቅማ ጥቅሙ ማለት ነው። ይሄን ይመስላል።